ሼፍ ማንኝ ዛሬ የምሰራላችሁ የዶሮ መቁዋደሻ ጥብስ ነው። መጀመሪያ ዘይት አደርጋለሁ። ትንሽ የከተፍኩት መቁዋደሻ አደርጋለሁ። ይኸው ስትጠበስ የመቁዋደሻ ጥብስ በልታችሁ ልታውቃላችሁ? አብረው እንደበስል ቲማቲምና ሽንኩርት አደርጋለሁ። አሁን ለማስለዋለሁ። ቆንጆ ጥብስ ነው ታስታውቃለች። አሁን የተፈጨ ነጭ ሽንኩርት አደርጋለሁ። አሁን ቅቤ አደርጋለሁ። ሽታው እንዴት እንደሚጥም እስከምበላችሁ እኩያለሁ። አሁን ቃሪያ አደርጋለሁ። ጨውና ኮረሪማ አደርጋለሁ። አሁን ልትማሰል አሁን ሮዝሜሪ አደርጋለሁ ወይም የጥብስ ቅጠል አደርጋለሁ። አሁን በስላልኛለች ላቀራርባት። የመቁዋደሻ ጥብስ ተሰራ። የመቁዋደሻ ጥብስ ሽታው ደስ ይላል። አሁን ልትቀመጥ በጣም ነው የምትጥመው። ቤታችሁ ስሯት። ዴሊሸስ በጣም ነው የምታጥመው። ቤታችሁ ስሩ። የምትፈልጉ ምግብ ካለ ኮሜንት ላይ ጻፉኝ። ኮፒ ሼር ላይ አድርጉ። ከፈለጋችሁ ፎሎ አድርጉ። ባይ ባይ።